የሰው ልጆች ሁሉ ስቃይ ካበቃበት ጊዜ ጀምሮ 505 ዘመን ተቆጠረ። ቦታው አክሱም ነው። እለቱ ደግሞ ሚያዝያ 5 ነው። በምድርም በሰማይም ተወዳጅ የሆነ ቅዱስ ተወለደ። ይህ ታላቅ የሆነ አባት ከአባቱ ጋር መኖር የቻለው ለ7 ዓመታት ያህል ብቻ ነበረ። ከ7 ዓመቱ በኋላ በጨቅላ እድሜው አባቱ ያርፋል። ታዲያ ትምህርትን በልጅነት ይጀምር ዘንድ ወደ አጎቱ ይላካል። ይህ ትንሽ ብላቴናም አጎቱ ጋር ከሄደበት ጊዜ አንስቶ ከአጎቱ ከጌዲዮን የሚማራቸውን ትምህርቶች ለመቀበል እጅግ የደከመ፣ ትምህርቱ ላይ መረዳቱ ደግሞ ከሌሎቹ አንጻር ሲታይ ዝቅ ያለ በመሆኑ ትምህርት ይገባው ዘንድ ለተግዛዝም ይመቸው ዘንድ ደግሞ ሸንቆጥ ያደረጉት ጀመረ። በጓደኞቹ መበለጡ ያሳዘነው ይህ ትንሽ ብላቴና ከትምህርት ቤቱ ይሰደዳል። በዛ በትንሽ እግሩም ድክ ድክ እያለ ጉዞን ይጀምራል። ነገር ግን በጣም ይደክመውና አንድ ጥላ ያለችበት ዛፍ ስር ያርፋል። የዚህ ብላቴና ሕይወት የቀየረች ዛፍና አንዲት ትል ያጋጥሙታል። ትሏ 6 ጊዜ በመመላለስ ዛፉ ላይ ያለችውን ፍሬ ለመብላት ስትታገል አተኩሮ ይመለከታታል። በስተ መጨረሻ በ7ኛው ፍሬውን ስትበላያል። ይቺ ትል እንኳን በዚህ ልክ ታግላ ሳትወድቅ ፍሬዋን ከበላች እኔ ለምንድን ነው የሚሸሸው በማለት ወደ አጎቱ ወደ ጌዲዮን ይመለሳል። በአክሱም መጽሐፍትን እየተማረ ሳለ ከመላእክት ሰማያዊ ዝማሬን ተማረ። ከዛም በሰማይ የሰማውን በአክሱም ከተማ የቃል መውረጃ በተባለችው ስፍራ በአውደ ምረት ቆሞ ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ እያለ ያሰማ ቅዱስ አባት ነው፣ ኢትዮጵያዊው ሊቅ ቅዱስ ያሬድ።